ቅዱስ አዱ አምላክ አሚን እንደምናደራቸው እንደምንሰነበታቸው ቸርነቱ ብዙ የሚሆን በምህረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን እግዚአብሔር ቸርነት የትምህርታችን ርዕስ አትጨነቁ የሚል ነው የማቴዎስ ወንጌል ምዕራፍ ስድስት ቁጥር 25 ጀምሮ ያለውን በጸሎት መንፈስ ሆነን እናነበዋለን ስለዚህ እላችኋለው ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ ነፍስ ከመብል ሰውነትም ከልብስ አይበልጥምን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱምም በጐተራም አይከቱም የሰማዩ አባታችሁም ይመግባቸዋል እናንተ ከእነርሱ እጅግ አትበልጡምን ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ስለ ልብስስ ስለ ምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አይደግሙም አይፈትሉምም ነገር ግን ላችኋለው ሰለሞንስ እንኳ በክብሩ ሁሉ ከእነዚህ አንዱ አለበሰም እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳንሳ እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት እንግዲህ ምን እንበላለን ምንስ እንጠጣለን ምንስ እንለብሳለን ብላችሁ አትጨነቁ ይህንስ ሁሉ አህዛብ ይፈልጋሉ ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል ነገ ለራሱ ይጨነቃልና ለነገ አትጨነቁ ለቀኑ ክፋቱ ይበቃዋል ሁሉን ያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን ምህረትህ ብዙ የሆነ ጸጋህ የማይሰፈር የፍቅርህን ግለት ዘመናት የማያበርዱት በቸርነት ስፍር ሰውና እንስሳውን እጽዋትና አፍላጋቱን ሁሉ የምታረካ እግዚአብሔር በእውነት እናመሰግንሃለን ስለ ቸርነትህ ስለ ምህረት ታላቅነት ሕይወትን እስትንፋስን ሰተ ስላቆምከን የዛሬ ሰው ስላልከን በእውነት እናድንቀሃለን አምላካችን ንጉሳችን ሆይ እንደ ቸርነት ልባችንን በመንፈስህ እንድትገዛው ውስጣችንን በቅዱስነትህ እንድትቆጣጠረው አንተን በማሰብ ሰሚያዩን ነገር በማሰላሰል አለምን ከንቱ አድርገን እንድንመለከታት እንድትረዳን እንማልድሃለን ቤታ እግዚአብሔር ሆይ በሕይወታችን በዘመናችን የሚያስጨንቀንን ነገር ሁሉ ከእኛ ላይ እንድትወስድልን አላታችን በዚህ መንገድ ደግሞ እኛን ሊያውቅ ከእምነት ሊያፈናቅል ከአምልኮ ሊያስቀር በወጣበት ነገር ሁሉ ሐፍረትን እንድትከፍለው እንጸልያለን ተወዳጅ እግዚአብሔሮች ስለ ቸርነት የሚያጽናና መንፈስ የሚያበረታ መንፈስን ደግሞ በጸባኦት ላክልን ዳዊትም በአምላኩ በእግዚአብሔር ልቡን አበረታ ተብሎ እንደተጻፈ በአንተ በአምላካችን በእግዚአብሔር ልባችንን ማበርታት ይሁንልን ጌታ ሆይ በሰላም ጀመረን እስክንፈጽም ጥበቃህ በዙሪያችን ማዳን ምህረት በመካከላችን ትሁንልን በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላአንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሚን የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን የትምህርታችን ርዕስ አትጨነቁ የሚል ነው በመጨረሻ የምናስታውሰው የጠላቶቻችንን ቃላት ሳይሆን የወዳጆቻችንን ዝምታ ነው በማለት የአሜሪካው የጥቁሮች መብት ታጋይ የነበረው ማርቲን ሉተር ኪንግ ተናግሯል አዎ በመጨረሻ ላይ ከጥላቶቻችን ቃላት ይልቅ የወዳጆቻችን ዝምታ ይቆረቁራል ያማል ይሰማል በጭንቀቶቻችንና በችግሮቻችን የወዳጆቻችንን ድምፅ እንፈልጋለን ያንን ድምፅ ማጣትም ከጠላት መጉዳት በላይ ይጎዳናል ማለት ነው እግዚአብሔር ወዳጅ ነው የምንለው በጭንቀቶቻችን ዝም አይለንም የእግዚአብሔር ወዳጅነቱ በችግራችን ለእኛ የሚሆን ቃል አለው ጭንቀታችን የእኛ ግርማ ያስደነግጠውም ብዙ አመክንዎች ብንደረድርም ያይላል እንጂ አይቀልም እግዚአብሔር ግን ተራራችንን ሲናገረው ደልዳላ ሜዳ ይሆናል እግዚአብሔር ወዳጅ ነውና ዝም አይልም እግዚአብሔር ወዳጅ ነውና ይናገራል እግዚአብሔር ወዳጅ ነውና ለጥያቄዎቻችን መልሳለሁ እግዚአብሔር ወዳጅ ነውና እንቆቅልሻችንን ይፈታል እግዚአብሔር ወዳጅ ነውና ተራራውን ሳይሆን ከተራራው ጀርባ ያለውን ያሳየናል እግዚአብሔር ወዳጅ ነውና ስለሚያልፈው ሳይሆን ስለማያልፈው ነገር ይነግረናል ጭንቀቶቻችን ሁሉ የተመሰረቱት በሚያልፉ ነገሮች ላይ ነው እነኚህን ነገሮች ባንችነቅባቸው ያልፋሉ ጭንቀቶቻችን ግን በሚያልፈው ነገር ላይ መመስረታቸው ይገርማል በሚያልፈው ነገር ላይ የተመሰረቱት ጭንቀቶቻችን የማያልፈውን እምነታችንን ጭምር ያናውጡታል እማያልፈውን ከእግዚአብሔር ጋር ያለንን ህብረት ጭምር ያናውጡታል እግዚአብሔር ግን ችግራችንን ተራራችንን ይናገረዋል እግዚአብሔር ሲናገር ተራራ ሜዳ እንደሚሆን ተጽፏል እግዚአብሔር ሲናገር ነፋሳት ማዕበላት ጸጥ እንደሚሉ ተጽፎልናል አትጨነቁ አለን አትጨነቁ ያለን በችግራችን ዝም የማይለው ወዳጃችን እግዚአብሔር ነው በብዙ ነገር እንጨነቃለን ብዙ ነገሮች ያውኩናል የምንፈልገውንና የሚያስፈልገንን አለመለየት በየቀኑ ሲያበጥረን ይውላል በብዙ ነገር ብንጨነቅም ለማርታ እንደተባለው ነው የሚያስፈልገው ጥቂት ነው ጭንቀቶቻችንን ስናያቸው አርባና ሀምሳ ዓመት ሳና ሰብ አመት የሚኖር ሰው ጭንቀቶች አይደሉ እነማቱ ሳላ ዘጠኝ መቶ አመት የሺ መዳረሻ ላይ ኑረው እንደኛ አልተጨነቁም። ስድስት መቶ አመት የኖሩ አባቶቻችን እንደኛ አልተጨነቁም። ሁሉንም የሚያውቀው እግዚአብሔር መጨነቅ መፍትሄ ቢሆን ኖሮ ተጨነቁ ይለን ነበር መጨነቅ ግን ችግሩን ከመፍታት ስለሚያወሳስበው አትጨነቁ ለን በጭንቀቱ ውስጥ ሆነን የምንወስደው መፍትሄ በራሱ ችግር ነው የሚሆነው ምክንያቱም ጭንቀት ነገሮችን ጥርት አድርገን እንዳና ያደርገናል የምናውቀው ውቀታችንን የኖርንበት እምነታችንን ሳይቀር የመጋፋት አቅም አለው በመጨነቅ ውስጥ አዋቂው ይደነቁራል አማኙ ይክዳል ጎበዙ ይልፈሰፈሳል ጀግናው እጅ ይሰጣል ጭንቀት እንኳን የሌለንን ነገር ሊያመጣ ያለንን ለማሳጣት ይታገለናል ጭንቀት እርምጃ ቢሆን ኖሮ እንደርስ ነበረ ጭንቀት ዘር ቢሆን ኖሮ መህር ይኖረው ነበረ ጭንቀት ስራ ቢሆን ኖሮ ስኬት ያስገኝ ነበረ ሰውየው ባልጋው ውስጥ ነው ያለው ግን አለምን እያካለለን ያለው ከመቀመጫው አልተነሳም ነገር ግን በብረት ድጅኖ እየተቀጠቀጠን ያለው ቀኑን ሙሉ ድንጋይ ሲፈልጡ መዋል ያደክ አካልን ግን ያጠነክራል ጭንቀት ግን ውስጣችንንም ላያችንንም ያላሽቀዋል መጨነቅ እማያመጣው የበሽታ አይነት የለም መጨነቅ እማያጨልመው ተስፋ የለም መጨነቅ ወደ ነገ እንዳንደርስ እግራችንን የሚጎትት ነው አዎ እያላቸው የማይጋፉ እጅ እያላቸው የማይሰጡ እግር እያላቸው የማይደርሱ ካሉ እነርሱ ተጨናቂዎች ናቸው ጭንቀት የምንችለውን ነገር እንዳናደርግ እንኳ ይጋፋናል በብዙ ነገር ነው የምንጨነቀው ዘመኑ ጭንቀት አበዳሪ እስኪመስል ድረስ ሁሉ ሰው ይዋትታል ሁላችን እንጨነቃለን ያንዳንዱ ሰው ጭንቀት እንቅልፍ ይነሰዋል ያንዳንዱ ሰው ደግሞ አጥሊል ልስት ነው ወይ ብሎ ራሱን እንዲተራተር ያደርገዋል ያንዳንዱ ሰው ጭንቀት ህመም ይፈጥሮበታል ያንዳንድ ሰው ጭንቀት ያነጫነጫዋል ያንዳንድ ሰው ጭንቀት ካጠገቡ ካለው ጋር ያጋጫዋል ያንዳንድ ሰው ጭንቀት ደጉን በክፉ እንዲተረጉም ያደርገዋል ለብዙ ማህበራዊ ኑሮ መበላሸቶች አንዱ ምክንያት ጭንቀት ነው የብዙ ትዳሮች መናወጥ አንዱ ምክንያት ጭንቀት ነው እሱ ነው እሷነች ተብሎ ያልታመመው ጉዳይ ይታከማል መታከም የሚገባው ጭንቀት ግን አሁንም ይቀጥላል አዎ ጭንቀት ሰበብ ይፈልጋል ማረፊያ ይፈልጋል እሱ ነው እሷ ነች የሚል አንድ ምክንያት ይሻል ራሱ ጭንቀት ሊያስጨንቀን ይችላል ሰው ሆነን አለመጨነቅ እንችላለን ወይ በዚህ ምድር ላይ ያለፍን አለመጨነቅ እንችላለን ወይ ይህን ሁሉ ጉድ እያየን ይህን ሁሉ ጉድ እየሰማን አለመጨነቅ እንችላለን ወይ እንደ ሰውነታችን ብንጨነቅም እግዚአብሔር እንደሚወደው ሰው ግን መረጋጋት አለብን እንደ ሰውነታችን ብንናወጥም ቃሉ እንደመጣለት ሰው ግን መጽናት አለብን መንፈሳዊ ቀውስ ውስጥ የምንገባው እግዚአብሔር ሲያባብለን እንቢ ስንል ነው አዎ እግዚአብሔር ቀናችሁን ካልተናገረው ጭንቀት ይኖራል ለመጨነቅ የሚያስጨንቁ ጉዳዮች መምጣታቸው ላያስፈልግ ይችላል ራሱ ጭንቀት ጭንቀት ሆኖ ሊመጣ ይችላል ቀኑን ለመቅዘፍ ደፍሮ ለመውጣት የንብቻይምየፀሐይ ብርሃን ብቻውን በቂ አይደለም የአምላክ ብርሃን የቃሉ ብርሃን የመንፈስ ቅዱስ ብርሃንም ያስፈልጋል ጌታችን መድህኒታችን ኢየሱስ ክርስቶስ አትጨነቁ ያለው ደቀ መዛሙርቱን ነው አገልጋዮችም ይጨነቃሉ ማለት ነው አማኞችም ይጨነቃሉ ማለት ነው ብዙ ያዩና ብዙ የተሻገሩም ይጨነቃሉ ማለት ነው በህይወቱ ውስጥ ከሚያስገርሙ ነገሮች አንዱ አይተን እንዳላየን መኖራችን ነው ልምዶቻችን መጽናናት ልምዶቻችን ጉልበት ላይሆኑን ይችላሉ የእግዚአብሔር ቃል ግን ልምሾውን ያጸናት የእግዚአብሔር ቃል ግን የሚብረከረከውን ያቆመዋል ብዙ ሰው መሰረቱ አረግርጎበታል የተማመነበት ነገር ርቆታል የተደገፈው ምሰሶ እየተነቃነቀ በመውደቅና በመቆም መሃል እየዋለለ ነው ያለው ቤታ ግን አትጨነቁ ብሏል እግዚአብሔር ለቀናችን ቃል አለው እግዚአብሔር ለምናልፍበት የህይወት ጥቅጥቅ ጫካ ቃል አለው እርሱ ማዕበላችንን መቅዘፍ ይቻለዋል እርሱ ባስጨነቀን ነገር ላይ በጌትነቱ መገለጥ ይቻለዋል ስለዚህ አትጨነቁ አለ አትጨነቁ ያለን ሰማይና የምድር ንጉስ እግዚአብሔር ነው የምድር ገዢዎች እንድንረጋጋ ይፈልጉ አንዳንድ ጊዜ ብቅ ብለው ጭንቀት በቴሌቪዥን ያዙልናል ሁሉም ሰው ጸጉረ ልውጥ ሲያይ በአይነ ቁራኛ ይከታተለው ይላሉ እምናቀው ሰው ብቻ አይደለም መንደር ውስጥ የሚያልፈው የተጽናናን ሲመስላቸው ጭንቀት ይጨምሩልናል የተረጋጋን ሲመስላቸው የሚያሳስብ ነገር ያዙልናል ምክንያቱም እኛ ካልታወክን ሰላም የሚያድሩ አይመስላቸውም ሰማይ የምድር ንጉስ እግዚአብሔር ግን አትጨነቁ ብሏል አትጨነቁ የሚል እግዚአብሔር ብቻ ነው አትጨነቁ የሚል የዋስትና ቃል የሚገኘው ከእግዚአብሔር ብቻ ነው ይሄ ቃል አትጨነቁ የሚለው ቃል መጽናናት ነው አትጨነቁ የሚለው ቃል ዋስትናም ነው እግዚአብሔር የእሳት ላንቃ ነው በምን እያዛል እግዚአብሔር የሚያዝበት እጁ ቃሉ ነው እግዚአብሔር የሚያዝበት እጁ እምነት ነው ስለዚህ አትጨነቁ ብልሃል እኔ በአንተ አምናለው እኔ በአንተ አርፋለው ማለት ይገባናል ጌታችን መድኃኒታችን ኢየሱስ ክርስቶስ የተራራውን ስብከት ሲሰብክን ስለ ሰማያዊው ኑሯችን ብቻ አይደለም ስለ ምድር ኑሯችንም ግድ እንዳለው እንረዳለን ስለምትበሉ ስለምጠጡ ስለሚል የእግዚአብሔር ቃል ለሰማይ ብቻ ሳይሆን ለምድር ኑሯችንም ያስፈልገናል የተራራው ስብከት የህይወት ከፍታን የሚያሳይ ነው የህይወት ከፍታ የስልጣን ማማ አይደለም የህይወት ከፍታ ባለኒሻን መሆንም አይደለም የህይወት ከፍታ ሚሊነር ተብሎ መወዳደርም አይደለም የህይወት ከፍታ አለመጨነቅ ነው የነገሰ ሰው ትፈልጋላችሁ እርሱ በእምነት የሚያድር ሰው ነው ሚሊዮነር ትፈልጋላችሁ እርሱ የተረጋጋው ሰውዬ ነው ጀግና ትፈልጋላችሁ ጭንቀትን የለገጠ ሰው ነው በጭንቀት ቤተ መንግስት ከማደር ያለ ጭንቀት እውሻ ቤት ውስጥ መኖር ይሻላል የመኖር መለኪያው ውስጣችን ከሆነ እርሷ ለመጨነቅ ነው የማቴዎስ ወንጌል ምዕራፍ 6 ቁጥር 25 እንዲህ ይላል ስለዚህ እላችኋለሁ አለ ስለዚህ የሚለው ቃል ያላለቀ ሐሳብ እንዳለንም ይነግረን ከላይ ያለው ሐሳብ ምንድነው አይን ጤናማ መሆን አለበት አይን ጤናማ ካልሆነ መላው ሰውነት ታማሚ ነው ይላል ከላይ አይን እይታ አይን አመለካከት አይን ነገሮችን የምትዳኝበት ነገር አይን መገምገሚያ ጤናማ ካልሆነ መላው ህይወት ይቃወሳል ስለዚህ ነው የሚጀምረው ስለዚህ አላለቀ ሐሳብ አለ ለሁለት ጌቶች መገዛት አትችሉም? እነርሱም ገንዘብና እግዚአብሔር ናቸው ተባለ ሁለት ጌታ አለ ይባል ማንም ሰው እግዚአብሔርና ሰይጣን ነው የሚለው አይደለም ሁለት ጌቶች የተባሉ አንዱ እግዚአብሔር ሁለተኛው ደግሞ የኛ ውድቀት ጌታ ያደረገው ገንዘብ ነው ገንዘብ ህጋዊ ጌታ አይደለም ውድቀታችን ጌታ ያደረገው ነው አለማመናችን ጌታ ያደረገው ነው በእውነትም ለእግዚአብሔር ከሚገዛ ለገንዘብ የሚገዛ ይበዛል የእግዚአብሔርን ምህረት ከሚያደንቀው የሰው ልጅ ኳስ የሚያደንቅ የሰው ልጅ ይበዛል ለእግዚአብሔር ቸርነት ከሚዘምር ይልቅ ስለ ማለዳው ፀሐይ አወጣት ስለሚነፍሰው አየር ስለ አበቦች ፍካት ስለ ከረምትና በጋ መፈራረቅ ከሚደነቀው ሰው ይልቅ በእግር ስለሚጠለዝ ነገር የሚያደንቅ ሰው ነው የሚበዛው አለም ከአማኝነት ወደ ቁሳዊነት እየወረደች ነው ያለችው አማኝነት የእግዚአብሔርን የእጅ ስራ ያደንቃል ወገኖቼ ማድነቅ ካልቻላችሁ ማምለክ አትችሉ የዳዊት መዝሙር አንብቡ ስለ ነው የሚያስተምረው ስለ ነው የሚያስተምረው ምድረ እኮ ነው የሚለው ስለ ዋላ ነው የሚያስተምረው የዳዊትን መዝሙር ዝም ብላችሁ ስለ ንጋት ነው ነው የጠዋትና የማታን መውጫ ደስ ታሰኘዋለን የሚለው ፀሐይ ስትወጣ ያለው ውበት ስትጠልቅ ያለው ውበት ልዩ ነው ይህንን ሁሉ ማጣጣም የማይችል ሰው ማምለክ አይችልም እግዚአብሔርን የእጅ ስራ ማድነቅ ካልቻልን ማምለክ አንችልም ስራ ግሩም ነው ነው የሚለው አይደለ ስለ ባህሩ ያነሳል የፈጠርከው ዘንዶ ይጫወትበታል አያምቦ ጫረቀ እኛ ዘንዶ ሲገሰጽ ነው የሚውለው ዳዊት ስለዚህ እንኳን ሲያደንቅ ነው የሚውለው ስለዚህ እንኳን ሲያደንቅ ነው የሚውለው ስለዚህ እንኳን ሲገረም ነው የሚውለው ስለ እባቦች ተፈጥሮ ሲደነቅ ነው የሚውለው አዎ በተፈጥሮ ላይ የእግዚአብሔርን ድንቅ ስራ ማንበብ ስንችል ማምለክ እንችላለን የእጅ ጣቶቻችሁን እያያችሁ ለማመስገን በቅታችሁ ይሆን አምስቱ ጣት አላንዱ አውራ ጣት አይዘው የሚደንቅ ነው በእያንዳንዱ ቅጠል አቀማመጥ ላይ አንደኛው አንደኛውን ብርሃንም ዝናብም እንዳይከለክለው ሆኖ መቀመጡ ለሚያልፍ ነገር ለምን እንዲተጨነቀ እንኳን ማያልፈውን ማንነታችንን የሚያልፈውንም ማለም በጥበብ ነው ያከናወነው የእግዚአብሔር ስራ ሁሉ በጥበብ የሚከወን ነው ተፈጥሮን ማክበር እግዚአብሔርን ማክበር ነው እግዚአብሔር ያከበረውን ማክበር መክበር ነው አትጨነቁ አለ ስለዚህ ሰዎች ገንዘብ ጌታ ሲሆንባቸው ወደ መጨነቅ ውስጥ ይገባሉ ማለት ነው እግዚአብሔር ጌታ ሲሆናቸው ደግሞ ወደ መረጋጋት ይመጣሉ ማለት ነው ገንዘብ በምድር ላይ አስፈላጊ ቢሆንም ሰላምን ከሚዋጉ ነገሮች ቀዳሚውም ነው እየሌለን የምንጨነቀውን ያህል እያለን ብዙ እንጨነቃለን የሴቶች መጨመር ሰላም አይሰጥም። የእምነት መጨመር ነው ሰላም የሚሰጠው እንደውም ጥበቃው ያደክማል እንደውም ቅዠቱ አያስተኛም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ የምትበላው ስጋ ነች ጌታ ደግሞ እየተናገረ ያለው ስለ ነፍሳችሁ በምትበሉት በምትጠጡት እያለን ያለው ነፍስ የስጋን ረሃብ የራሱ አድርጋ ነው የምትናገረው ጥጋቡንም ደግሞ የእኔ ጥጋብ ብላ ነው የምጠራው ለተራበው ስጋ ራበኝ የምትለው ነባቢት ነፍስናት ተናጋሪዋ ነፍስናት ተዋህዶ ማለት እንደዚህ ነው የአንዱ ረሃብ የኔ ነው ማለት የአንዱ ችግር የኔ ነው ማለት የአንዱ ህመም የኔ ነው ማለት እንደ ክርስቲያን ስንዋሃድ እንዲ ሊሰማን ይገባል እንደ አገር ልጅነት ስንዋሃድ እንዲ ሊሰማን ይገባል በተዋህዶ ውስጥ ህመምና ፈውሴ ጋራ ነው በተዋህዶ ውስጥ ረሃብና ጥጋቤ ጋራ ነው ስለዚህ ጌታችን ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በመትለብሱ አትጨነቁ ይሄ ገላችን ነው ሰውነት የምንለው የነፍስና የስጋውን ማንነት ነው ገል ነው የምንለው ገል ታቃላችሁ አፈር ነው የተቦካ አፈር የተቦካ አፈር ደግሞ በእሳት ተተኩሶ ሲጠነክር የጠነከረው ደግሞ ያሸክላ ደግሞ አንድ ቀን ሲሰበር የሰዓት መጫሪያ ሲሆን አዎ ሰው የተወለደበት የመጀመሪያው ማህፀን አፈር ነው የመጀመሪያው ማህፀን አፈር ነው ያንን የመጀመሪያውን ማህፀን ለማየት ነው ጌታ ወደ መቃብር የወረደው ይሄ ገል ይሄ አፈር ነው ገላፈር መሆኑ ሲባል ሰምተን ስለ ስለሰውነታችሁ በመትለፍሱት አለ ለካ ይሄ ገሉ ይሄ ገላው አይደለም ልብስ አምጡ የሚለው ሰውነት የሚባለው ያ ማፈር ያ ይበርደኛል ያ ራቁቴነኝ የሚለው ሰውነት እርሱ ነው ልበሱ የሚለው ስለ ሰውነታችሁ በምትለብሱ አትጨነቁ መብልና መጠጥ ልብስ ከተገኘ ምን ያስጨንቃል እነኚህ ነገሮች እስካላስጨነቁ በአለም ላይ ሌላ ትልቅ ጉዳይ አለ ወይ ሰው ከእንቅልፉ የሚነሳው በእነዚህ ጉዳዮች ነው ከቤቱ ጥሶ የሚወጣው በዚህ ጉዳይ ነው የሰው ፊት እያየ ስራ የሚሰራው የሚለምነው በዚህ ጉዳይ ነው ጌታ ግን ምን አለ አትጨነቁ ነፍስ ከመብል ሰውነትም ከልብስ አይበልጥምን የተኛው ነው የሚበልጠው ነፍስን ካለመኖር ወደ መኖር ማምጣት ነው ወይስ ለመጣው ነፍስ እንጀራ መስጠት ነው የተኛው ነው የሚበልጠው የሰው ልጅ የእግዚአብሔር የፍጥረቱ ማካተቻ ነው መደምደሚያ ነው ጉልላት ነው በመጨረሻው ቀን ሰው ተፈጥሯል ሰው ከመፈጠሩ በፊት ለሰው የሚያስፈልገው ነገር ሁሉ ተዘጋጅቷል የምንጨነቀው ከኛ በፊት ለተፈጠረው ነገር ነው ዛሬ የያዝነውን የያዝነው ስለተጨነቀን አይደለም አስቀድሞ ስለተዘጋጀልን ነው አስቀድሞ ስለተመደበልን ነው ሰውነትም ከልብስ አይበልጥምን የቱ ነው የሚበልጠው ሰውን ከአፈር አንስቶ እንዲህ አይነት አካል መስጠት ነው የሚበልጠው ወይስ ለዚህ አካል ልብስ ማልበስ ነው የሚበልጠው የሚበልጠውን የተቀበለ በሚያንሳው ይፈራ የሚበልጠውን ነፍስ ተቀብለናል። ስለዚህም ለምግብ አንፈራም የሚበልጠውን አካል ተቀብለናል። ስለዚህ ለልብስ አንሰጋም አትጨነቁ ቀኑን ሊያስረሳን አይደለም አትጨነቁ ያለን ጭንቀታችንን ሊገስጽ የሚችል አምላክ ነው ጉዳያችንን ሊሞላ የሚችል አምላክ ነው ይህንን ቃል የሰጠን ክብር ምስጋና ለእርሱ ይሁን ወደ ሰማይ ወፎች ተመልከቱ አይዘሩም አያጭዱምም በጎተራም አይከቱም የሰማዩ አባታችሁም ይመግባቸዋል እናንተ ከእነርሱ እጅግ አትበልጡምን ወደ ሰማይ ወፎች ተመልከቱ እግዚአብሔር ወንጌልን የጻፈው በመጽሐፍ ቅዱስ ብቻ ላይ ሳይሆን በዛፎችና በአበባዎች በደመናዎችና በከዋ ክብት ላይ ምነዋል አንድ ሰው ወፎች የእግዚአብሔር የማስተማሪያ እቃዎች ናቸው ተፈጥሮ የእግዚአብሔር የማስተማሪያ ቁሳቁስ ነው ተፈጥሮ መደነቂያችን መገልገያችን ብቻ አይደለም መማሪያችንም ነው ተፈጥሮን ስናጠፋ ትምህርት ቤት እየዘጋን ያለ ነው ችግራችን ጭንቀታችን እንቅልፍ የነሳን ጉዳይ ምን ያህል መናኛ ቢሆን ነው የሰማይ ወፎችን ተመልከቱ ያለው ትንሽ እኮ ማለቱ ነው ትልቅ የመሰለንን ጉዳይ እግዚአብሔር ወፎችን ተመልከቱ በማለት አቃለለው ለእኛ ትልቅ የሆኑብን ችግሮቻችን በእግዚአብሔር ፊት ትቢያ ናቸው ወደ ሰማይ ወፎች ተመልከቱ አትኩሩ የለብለብ ኑሮ የሚኖር ሰው እልፍልፍ እያለ የሚሄድ ሰው ልብም አይል ሰው እሱ ይጨነቃል ወደ ሰማይ ወፎች ተመልከቱ አይዘሩም ሰኔ የላቸውም አያጭዱም ተሳስ የላቸውም። በጎተራም አይከቱም ጎተራ የሚባል ሰፈር የላቸው እህል መካመቻ ነበር ጎተራ የሚባለው የላቸውም ሰፈርም አልሰየሙም የሰማዩ አባታችሁም ይመግባቸዋል እናንተ ከእነርሱ እጅግ ትበልጡ ምን እግዚአብሔር ይመስለን እንበልጣለን አይጨነቁም የሰማይ ወፎች የሰማይ ወፎች ሲራቡ ሲሞቱ አይተናናውቅም የሰማይ ወፎች አይጨነቁም ማለት ግን ምግባቸውን ለማግኘት አይበሩም ማለት አይደለም አንጨነቅም ማለት አንሰራም ማለት አይደለም አንዲት እርግብን አስታውሱ እርግብ ወይም እርግብ የምትመገበው በቀን ውስጥ ከኪሎዋ በላይ ነው አንድ ኪሎ ከሆነች ሁለት ኪሎ ነው የምትመገበው የሰው ልጅ ግን የሚመገበው ከኪሎ በላይ አይደለም ስልሳ ኪሎ የሚመዝን ስልሳ ኪሎ ላይ በላም የሚበላት በጣም እፍኝ ነው ከኪሎ በላይ ወፍ ሳትጨነቅ ቁራሽ በልታችሁ የምትውሉ እናንተ ለምን የምትጨነቁት እካ መጨነቅ በትክክል ማስላት አለመቻል ነው ብላችሁ ስታይሁት ከድሮ ይልቅ አሁንም አመጋገባችሁ እያነሰ ነው ያለው ዘንድሮማ ምን ምግቡ ሁሉ ዘበኛ ቆሞበት ይሄን ነው ይሄን ነው ነው ምክንያቱም ለመኖር የሚያስፈልገውን ያህል ምግብ ለመሞትም በቂ ምክንያት ነው ለዚህ ነው ሰው በአለም የታወቀው ሰው ምንድን ያለው ምግብን እንደ መድሃኒት ተመገብ አልያ መድሃኒትን እንደ ምግብ ብሏል። ስለዚህ ምን በላትም ቢሆን እየተከረከመች እያነሰች እያነሰች ነው ያለችው ለምን ትጨነቃላችሁ ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው አንድ ክንድ ማለት ምን ማለት መሰላችሁ አንድ ሰዓት መጨመር የሚችል ማን ነው አዎ ጭንቀት እድሜን አይጨምርም እንደውም እድሜን ይቀንሳል ጥቁሩን ፀጉራችሁን ነጭ ማድረግ አትችሉም ይላል በሌላ ቦታ ላይ ምን ማለት ነው ዛሬ ጥቁር ጸጉር ቢፈልግ ነጭ ይደረጋል ነጩ ደግሞ ጥቁር እየተደረገ አይደለም ወይ እሱን አይደለም ወጣትነታችሁን ወደ ጎልማሳነት መለወጣ አትችሉም። የያዛችሁት የሚመስላችሁ ነገር እንኳ የያዛችሁት አይደለም እንኳን ለመብልና ለመጠጥ ይቅርና ለመኖራችሁ ምንም ምንም ያለኔ ዋስትና የላችሁም ራበይ ለማለት መኖር ያስፈልጋል ጎደለብኝ ለማለት መኖር ያስፈልጋል መኖራችሁ ትልቁ ገበታ ትልቁ አደባባይ ትልቁ አውድ በኔ እጅ ያለው ለመኖር የሚያስፈልገው ነገር እንዴት በእናንተ እጅ ይሆናል ለመኖር ተረጋግተን ለመኖሪያው እንዴት ነው የምንጨነቀው ለመኖር ተረጋግተናል ትልቁ እሱ ነው ብዙ ያላቸው አንድ ሰዓት በዚህ ምድር ላይ ማርፈድ አልቻሉም ለጥሪው መዘግየት አልቻሉም ጥቁሩን ፀጉር ነጭ ማድረግ አትችሉም ጎልማሳነትን ወደ ሽምግልና መለወጥ አትችሉም አትጨነቁ ወደ ላይ እንመለስ የሰማይ ወፎችን ተመልከቱ የሰማይ ወፎችን ቅዱሳን መላእክትን ተመልከቱ አይዘሩም ነው ምግባቸው ምስጋና ምስጋና ምግባቸው ሆኖ ይኖራል የሰማይ ወፎችን ተመልከቱ ቅዱሳን መላእክት አይወልዱም አይዋለዱም ቅዱሳን መላእክት አይወጡም አይወርዱም ስራቸው ሩጫቸው ተግባራቸው ሁሉ እግዚአብሔርን ማምለክ ነው የሰማይ ወፎችን ተመልከቱ እኔን አመስግኑ እኔን አምልኩ እኔን ስታመልኩ የእኔ ትልቅነት ይታያችኋል ስትጨነቁ የችግራችሁ ትልቅነት ይታያችኋል ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው ለካ የእምነት ኑሮ የመላእክትን ዓለም በቤታችን መጋበዝ ነው ርፍ ያለ ሰው እንደ መላእክት ነው እየኖረ ያለው እግዚአብሔርን እያመለከ? እግዚአብሔር ያውቃል ብሎ የሚኖር ሰው እንደ መላእክት ነው እየኖረ ያለው ስለ ልብስ ስለ ምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አይደክሙም አይፈትሉምም ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ የሜዳ አበቦችን ምድርን ከነ ሰማይን ከነ ግሱ ምንለው የሰማይ ግሳን ግሱ ከዋክብቱ ቁጥር የሌለው የብርሃናት ፍንጣሪው ነው ምድርን ከነልብሱ አበባው ሳሩ ባይኖር እኮ ምድር ጉበት ነው የምትመስለው የአረብ በረሃዎችን ተመልከቱ ያስጨንቃሉ እንኳን ባይን ለማየት በፎቶም ያስጨንቃሉ ምድርን ያለበሰው በሳር በአበባው እግዚአብሔር ነው ዛሬ ወንዱ ሴቱ የሚለብሰው ልብስ ከአበቦች መልክ የተቆረጀ ነው እሱንም አይልም ሰለሞን እንኳ በክብሩ ከነዚህ እንደ አንዱ አለበሰም የትኛው ልብስ ሰሪ እንደ አበባ ልብስ የሚያድግ ልብስ መስፋት አይችልም ህያው ልብስ መስፋት አይችልም የአበባ ልብስ ህያው ነው ህይወት የአበባ ልብስ የሚያድግ ነው ሰለሞን እንኳ በክብሩ አለበሰም ሰለሞን ማለት በጣም ሽቅርቅር የነበረ ሰው ነው በጣም ሽቅር ላለባበሱ በጣም የሚጨነቅ ሰው ነበረ። በልብስ ግን አንዱ አበባ ተበልጠው ነበረ። ያንን ንጉስ ያንን ጥበበኛ ያንን ባለጠጋ አንዲት አበባ በጌጥ ተበልጠው ነበረ እግዚአብሔር ይመስገን ሁልጊዜ አይታችሁ ከሆነ የእንስሳትን ቆዳ አይታችሁ ከሆነ ሁልጊዜ ይገርመኛል ሲወለዱ ጀምሮ የነበረው ቆዳ እስኪሞቱ ድረስ እሱ ነው ግን አይሰለችም እኛ አንድ አይነት ጨርቅ ከልጅነት ጀምሮ እስከ ሽምግድና ብንለብስ በጣም ከባድ ነው በጣም ከባድ ነው ሁለት አንድ አይነት ልብስ ለብሰን እንኳን ሰዎች ይሰለቻሉ ልብሳችንን በጣም ከባድ ነው እግዚአብሔር ለእንስሳት ያለበሰውን ልብስ ተመለከቱ እድሜያቸውን በሙሉ እና ያለን አንሰለቸው ውብ ነው ፈትለን ከመልበስ እሱ ሲያለብሰን ይበልጣል ስለ ልብስ ስለምን ትጨነቃላችሁ የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ አይደክሙም አይፈትሉም ነገር ግን ላችኋለሁ ሰለሞ ለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳት እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት መልሱልኝ እያለ ነው ያለው እግዚአብሔር ከሰው መጨነቅ ጋራ ከሰው አለማመን ጋራ እግዚአብሔር ክርክሩስ ውስጥ ገብተዋል እንዴት በዘላለም የተፈጠራችሁት እናንተንማ እንዴት የሚያልፉት የሚጠፉት የሚረግፉት አበቦችን እንዲህ ተጨንቆ ካለበሳቸው ስለዚህ እኔ ለመላው ህይወቴ የምጨነቀው ጭንቀት እግዚአብሔር ለአንዲት አበባ ካሰበው ሀሳብ ያነሰ ነው ያነሰ ነው ስለዚህ ለምንድን ነው ራሴን የምበጠብጠው ለምንድን ነው የምጨነቀው ማለት አለብን እናንተ እምነት የጎደላችሁ መቼም እንደ እግዚአብሔር እግዚአብሔር ሞራልን ጠብቆ የሚናገር የለም የጎደላችሁ ማለት ነው ግማሽ የደረሳችሁ ማለት ነው ባዶ አይደላችሁ ነው ያለ ያለው እናንተ ምነት ባዶች አይደለም ያለ ያለው እናንተ እምነት የጎደላችሁ አላችሁ ትንሽ ተጸልያላችሁ የጸልያችሁ ብትጨነቁ ትዘምራላችሁ የዘምራችሁ ብታጉረመርሙ አላችሁ ግን እምነት የጎደላችሁ እንዲያርጎ አሟልቶ የሚያነበና ምላክ ክብር ለርሱ ይሆን ሙሉ ባዶ ናችሁም አይልም ጌታ ቢለንም እኮ በእውነተኛ እንደው አለን ለማለት በጣም አስፈሪ ነው በትክክል እንደው እምነት ይስ ወገኖች እምነት አለን ነው ይስ ማንንም እናስበልጠው ማንንም ከቤታችን ተነስተን ወደ እግዚአብሔር ቤት ለመሄድ እንኳን ስንት አይነት ማጉረምረም ውስጣችን ስንት አይነት መቅበጥበጥ እኮን ያለው ለገዛ ምግባችን ለገዛ መጽናናታችን የምንለግም እኮነን ወገኖቼ ግን እምነት ይጎደላችሁ አለ እሱ ተስፋቢስ አድርጎ አይናገረንም ትንሽ ጨምሩበት ነው የጎደለ ኮን ትንሽ ሙሉበት ነው እንግዲህ ምን እንበላለን ምን እንጠጣለን ምን እንለብሳለን ብላችሁ አትጨነቁ ይንሱ ሁሉ ይፈልጋሉ የሚደንቅ ነው ምን እንበላለን ምን እንጠጣለን ምን እንለብሳለን ብለው የሚጨነቁ ናቸው አህዛብ ማለት ምን ማለት ነው ጣዖታውያን ማለት ነው አይደለም አረማውያን ጣዖታውያን ማለት ነው በቁሳዊ ነገር ላይ እምነታቸውን የመሰረቱ ማለት ነው ዋስትናችሁ የኑሮ ዋስትናችሁን በቁሳዊ ነገር ላይ እንደ አትመስርቱ ጣዖታውያን አትሁኑ የገንዘብ ጣዖት ዋስትና የሆናችሁ አማኝ ሆኑ ማለት ነው ይህ ሁሉ እንዲያስፈልጋቸው ሰማያባታቸው ያውቃልና እግዚአብሔር ቁርስ የሚሰጠን ቁርስ የሚፈልግ ማንነት ስለፈጠረ ነው እግዚአብሔር የሚያለብሰን ልብስ የሚያስፈልገው ገላ ስለፈጠረልን ነው ያገኘናቸው ነገሮች ሁሉ ተጨንቀን ያገኘናቸው ሳይሆኑ እግዚአብሔር ይሁን ብሎ ስለሰጠን ነው አንድ ሰው ምን አለ አሁንም እግዚአብሔር እንዴት እንደሚመራኝ ላውቅም መሬን ግን አውቀዋለሁ ብሏል እንዴት እንደሚያበላን እንዴት እንደሚያጠጣን እንዴት እንደሚያለብሰን እንዴት እንደሚያኖረን አናውቅም ግን መሪያችንን እናውቀዋለን አኗሪያችንን እናውቀዋለን ክብር ምስጋና ለርሱ ይሁን ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ይህም ሁሉ ይጨመርላችኋል አስቀድማችሁ የእግዚአብሔርን መንግስቱን እምነት ነው ጽድቁን ምግባር ነው ፈልጉ ብዙ ሰው አይፈልግም እንድትማሩ እኮ የሚጓጉላችሁ አስተማሪዎቻችሁ ናቸው እንድታስቀድሱ የሚጨነቁላችሁ ቀዳሽ ካህናቱ ናቸው ብዙ ሰው አይፈልግም ሰው የሚፈልገው ከላይ የተጠቀሱትን ነገሮች ነው አስቀድማችሁ ለካ የጭንቀት መነሻው የሚቀድምና የሚከተለውን አለማወቅ ነው አስቀድማችሁ አንደኛ ትክክለኛውን ቦታ ሲይዝ ሁለተኛ ተከትሎ ይመጣል ይህም ሁሉ ይጨመርላችኋል ዋናው እሱ አይደለም ዋናው መንግስቱና ጽድቁ ነው መብልና መጠጥ ልብሱ ተጨማሪ ነው ይጨመርላችኋል ስለዚህ ለጭማሪው ነው እየተጨነቅን ያለነው ማዕድ ላይ ቀርበን እንበላ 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 እና ወዳጆቻችን ደሞ ያጎርሱናል አይደለም ለጉርሻው ነው እየተጨነቅን ያለ ነው የኛ ዋና ነገር የምንለው በዚህ ዓለም ያለውን ነው ዋና የሚለው ደግሞ መድሃኔ ዓለም መንግስትና ጽድቁን ነው ነገ ለራሱ ይጨነቃልና ለነጋት ትጨነቁ ለቀኑ ክፋቱ ይበቃዋል ነገ ለራሱ ይጨነቃል ምን ማለት ነገ የራሱ አለው ነገን ወደ ዛሬ ጎትታችሁ ብትጨነቁ ብትታወቁ ነገ አልመጣም እና አትፈይዱትም የዛሬው ጉልበት ለዛሬው ጭንቀት ብቻ ነው የሚሆነው እግዚአብሔር ቀኑን ሲሰጣችሁ ለቀኑ መዋያ የሚሆን ኃይል እልኮላችሁ ነው ስለዚህ የሚያስጨንቀኝ ነገር የሚበጠብጠኝ ነገር በትክክል ለዛሬ የሚያስፈልግ ነው ለዛሬ የማያስፈልግ ኮ ለነገ አስቀምጡት ህይወትን ፉታ ለመጠጣት ጭልጥ ታርጋችሁ ለመጨረስ አትሞክሩ ሞክሩ ህይወት ሂደት ነው ህይወት ፕሮግራም ነው የነገን ዛሬ ከኖራችሁ ነገ ኖሩ ነው ወጣትነትን በትክክል ኑሮ በሽምግልና የምልሆን ነው አትበል ትክክለኛ ወጣትነት ካሳለፍ ለሽምግልና ይተርፋል ዛሬን በትክክል ከኖራችሁ ለነገ ይተርፋል አትጨነቁ ለቀኑ ክፋቱ ይበቃዋል የክፋቱ የተባሉ መሰላችሁ ትግሉ ደግ ዘርታችሁ ሰዎች ክፉ የሚያሳጭሏቸው ትግሉ ወታችሁ ባለመሳካት የምትመለሱበት ይሄ ሁሉ በእግዚአብሔር መንግስት እውቅናለሁ እውቅናለሁ በየመንግስት መስሪያ ቤቱ የምትግሉ አሉበት የቀኑ ክፋት ነው ትግል ነው ትግል ነው አይገርማችሁም እኔ መንግስት መስሪያ ቤት ሳስብ እናንሳው በጣም ይገርመኛል ነገ ሰኞ ነው ብለው ቅዳሜ ጸጉራቸውን ተተኩሰው ወንዱ ተቆርጦ ሱፉን አስተካክሎ ልብሳቸውን አሳምረው ሽቶ ረጭተው ሰው ቢሮ ገብቶ አይቻልም ለማለት ቢሮ ይገባል አይቻልም አይፈቀድም አይሆንም ለማለት አይሆንም መልስ አይደለም የሚሆንበት ነገር ማስተካከል ነው እንዴት ሰው አይሆንም ለማለት ደሞዝ ይከፈለዋል። አንዲት መንግስት መስሪያ ቤት ያለች ሴት ጉዳይ ገጠመኝና ይወልሽ አልኳት ሁሉ ወደ እናንተ ስመጣ ስንት አቡነ ዘበ አደራህን እንዴት ትባላላችሁ ሰው አይደላችሁም ወይ ከኛ የተወለዳችሁ አይደላችሁም ወይ ደጅ ላይ አብራችሁ ከኛ ጋር ታክሲ የምጠብቁ ሱቅ አብረን በፌስታል እንጀራ መንገዝ አይደለንም ወይ እንዴት ይጸለይባችኋል እግዚአብሔር ይባርካችሁ ለምን አትባሉም ለቀኑ ክፋቱ ይበቃዋል እነኚህ የቀኑ ትግሎቻችን ናቸው ቢሮክራሲው የቀኑ ትግል ነው ነው የሚመሩን የቀኑ ትግል ናቸው ህዝብ የሚጠብቅ ፖሊስ ህዝብ ሲደበደብ ታያላችሁ ደሞዝ የሚከፈለው ህዝቡን እኮ እንዲጠብቅ ነው ጉልበተኛ ደካ መሆን ነው የቀኑ ትግል ነው የምናየው የምንሰማው ነገር የቀኑን ከተወጣ ነው ትልቅ ሰው ነን እንኳን ይህ ነገር ለመጨነቅ በአጭር ቃል እናንተ የዛሬ ሰው ናችሁ ዛሬ ስለመድረሳችሁ እንጂ ዛሬን ስለመጨረሳችሁ አታውቁትም። ከዚች ቅጽበት በኋላ ምን እንደምን ሆና እናቀው ህይወታችን ያለችው አፍንጫችን ላይ ስትንፋሳችን እዚች ያለለችው ወገኖች ልውጣ ልውጣ ብላ ዳር ላይ ነቆማ ያለችው አሁን ልናከትም እንችላለን ያ ጥረት ያሁሉ ሁሉ ሙገሳ ያ ክብር ሊያበቃ ይችላል ለትላን አትጨነቅ አልፏልና ለነገ አልደረሰም አልደረሰምና ዛሬን ግን ስራበት ገንዘብህ ነውና ተብሏል ጭንቀት የመጣው ዛሬ ሳይሆን ያልመጣው ነገ ነው ስለዚህ በአጭር ቋንቋ ጭንቀት ያልተጨበጠ ነገር ነው ጭንቀት ስሜት ነው ስሜትህን ወደዚያ በለውና እውነት የሆነውን ቃሉን አሰላስል አትጨነቅ ይላል እግዚአብሔር የሚያረጋጋ መንፈስ ይላክልን የሚያስጨንቀንን የሚያውከን ነገር ከህይወት ከዘመናችን ይቁረጥልን አቤቱ አምላካችን ሆይ እናመሰግንሃለን ስለሰጠህን ጊዜ ስለበጎ በጎ ሁሉ ክብሩን ምስጋናን በማደር ያህል አንተ ይሁን እንደ ቸርነት አትጨነቁ ብለ በቃለ የተናገርከ አንተነ ሰውነታችን እያስቸገረን ጌታ ሆይ ተውነው እያልን መልሰን የምንይዘውን ጭንቀታችንን ሁሉ በስምህ ከኛ አርቅልን። ቅዱስ መንፈስ የሰላም መንፈስ የደስታ መንፈስ ነው ተብሏል ያንን መብልና መጠጥ የማይሰጠውን ደስታ የሚሰጠው ብሩክ መንፈስ ከኛ ጋር ይሁን ጌታ ሆይ ሁሉ ጊዜ በጌታ ደስ ይበላችሁ ተብለናል እኛ ደግሞ ሁሉ ጊዜ በራሳችን በሁኔታዎች እናዝናለን አቤቱ ጌታ በአንተ የመደሰት መብታችን ዛሬ ይከበርልን ሀገሩን ህዝቡን መንግስቱን በመልካም አስብ ይህንን ዘመን የምናልፍ የምንሻገር ሰዎች አድርገን የሰጠህንን ዘመን ከአንተ ጋር በእምነት በመረጋጋት ያለኝ ይበቃኛል በማለት የጎደለንን ሳይሆን የሰጠህንን በማሰላሰል እናሳልፈው ዘንድ ባክእርዳን ብዙ ምኞቶቻችንን እንድታስቀምጣቸው የሚያስፈልገንን መኖር እንድንችል ጸጋህ እንድታበዛለን እንማልድሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል ከእርሱ ጋር ከመንፈስ ቅዱስም ጋር ትክክልም የሆን ዛሬም ዘወትርም ለዘላለሙ አሚን